ስሜ እሱ ባሎ ብርሃኑ እባላለሁ። የአባድራ ቀበሌ የሰብል ልማት ባለሙያ ነኝ። እንግዲህ በዛሬው ዕለት የግርማ ታደለን ጤፍ ሁለተኛ ዙር ዩሪያ ልናደርግ ወደ ማሳው እያቀናሁ ነው። እንዴት አደራችሁ? እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ? ሰላም ነው? እንዴት ነው ቤተሰብ ሁላ? ሰላም ሰላም ነው? እንዴት ነው ስራ? ዛሬ በተቀጣጠርነው መሰረት ወደ ማሳችሁ መጣችኋል? አዎ፣ እያደረግነን ነው። ዩሪያ እያደረጋችሁ ነው? እያደረግነን ነው ዩሪያውን። ጋሽ ግርማ፣ የዘራህበትን ቀን ታስታውሰዋለህ? አዎ አስታውሰዋለሁ። አዎ ዩሪያ እያደረግነን ነው። የዘራሁትም ሐምሌ 4 ቀን ስለሆነ ማፋፊያ ሁለተኛ ዙር ከ35 እስከ 40ኛ ቀኑ ይደረጋል ስለሚባል ዛሬ በ40ኛ ቀኑ የመጨረሻ ማፋፊያውን እያደረግነን ጋሽ ግርማ፣ ምን ያህል ኪሎ ግራም ዩሪያ አዘጋጅተሃል? እሺ፣ አሁን ምን ያህል ዩሪያ ነው ዘመጥ ያለ አዘጋጅተሃል ተባልሁት ጥያቄ። በፊት ስለተጠቀምን 12.5 ነበር። መሬቷን ቃዳ ስለሆነች ግማሿን ከፍዬ 6.25ቷን በፊት ተጠቅም ያለው በአንደኛው ዙር። አሁን በሁለተኛው ዙርም ያውን ቁጥር እንትን ያለ ነው የከፈሉት ስለሆነ 6.25 ኪሎ ግራም የሚል በእንትን ነው ይዤ የመጣሁት። ያው በቂ ነው የሚል እንትን አለ። ጋሽ ግርማ፣ እንግዲህ የዩሪያው መጠን ለማወቅ በአንድ ቃዳ ላይ ስንት መስመሮች አሉ ታውቃቸዋለህ? አዎ፣ አንድ ቃዳ መሬት ናት። ለእሷ በ125 መስመሮች አሏት። ለአንዷ ለአራት እርምጃ ወይም ለአራት ሜትር አንድ ኮርኪ ያስፈልገዋል በተባለው መሰረት በሱ ተጠቅመን እያደረግን እንገኛለን። እሺ፣ እንደውም ልኬቱን አንድ ኮርኪ ያው ለአራት ሜትር ነው በተባለው መሰረት ያደራረጉን ኮርኪውን ለክቼ ማሳየት እችላለሁ። እሺ፣ እኛ አሁን እየተጠቀምነው ያለ ነው አንድ ኮርኪ ለአራት ሜትር ስለሆነ እኔ እየተጠቀመ ያለሁት የሃይላንድ ውፊያ ነው። የሃይላንድ ውፊያ በትክክል በዚህ በሃይላንድ ውፊያ አንድ ኮርኪ ድርበብ ስለሚሆን ይህንን በአግባቡ ለክተን እየተጠቀምን ነው ያለ ነው። የሜትር አንድ ሜትር አንድ እርምጃ ስለሆነ አራት ሜትር እኛ የምንጠቀምበት ሜትሩ ዋናው መስሪያ መሳሪያችን በእርምጃ ስለሆነ ሜትር ሁልጊዜም ለክተን ስለማንጠቀም በእርምጃ ነው እየተጠቀምን ያለ ነው እና ያ ስለሆነ አሁን በዚህ በአካሄዱ በተለምዶ በእርምጃ ነው እኔ እየተጠቀሙ ያለሁ። ያው በዚህ መልኩ ከለካነ በኋላ በእጃችን እንደዚህ አድርገን እንትን ብለን ያው በእርምጃ እያንጠባጠብን እንሄዳለን። ይህን እንትን ብለን አደራረጉ ይህን ይመስላል። ከሶስት እስከ አራት እንትን እስከ አምስት ሴንቲሜትር ከቆፈርን በኋላ ዩሪያው እናደርጋለን። ትነት እንትን እንዳይል ያው ሰው እየተከታተለ ያዳፍነዋል። ዩሪያው በተፈጥሮ የመትነን ባህሪ ስላለው በዚህ መልኩ እናዳፍነዋለን። ጋሽ ግርማ፣ እንግዲህ ዛሬ ዩሪያ ስታደርጉልሃል፣ አንተ ለሌሎች አርሶ አደሮች አንተን ተሞክሮ ይዘው እንዲሰሩ የምታስተላልፈው መልእክት ምንድን ነው? ዋናው ሀሳብ ዩሪያ ከመደረጉ በፊት አረም መጽዳት አለበት። አረሙ ከጸዳ ዩሪያው ደግሞ በቂ ዩሪያ መቅረብ አለበት። ከቀረበ በኋላ ሰብሉ እንዳይጎዳው ከሶስት እስከ አምስት ሴንቲሜትር ርቀት ተርቆ መጫር አለበት። ከተጫረ በኋላ ዩሪያ ይደረጋል። ዩሪያው በትነት እንትን ብሎ ወደ ሌላ ለሰብሉ ሳይጠቅም በትነት እንዳይሄድ መዳፈን አለበት። ከተዳፈነ ይህን ዋና ዋናዎቹ እነዚህን ካደረገ ሰብሉ በትክክል ጥቅም ላይ ይውላል የሚል እንትኑን ነው ማስተላለፍ እንፈልገው። እሺ፣ ሞዴል አርሶ አደር ግርማ፣ እንግዲህ ዛሬ በጣም ጥሩ የሚደነቅ ስራ ነው የሰራ። እንግዲህ በ40ኛ ቀኑ ሁለተኛ ዙር ዩሪያ አድርገሃል። አሁን ቀጣይ አንተ ደግሞ ያንተውን ካደረግ በኋላ ሌሎች አርሶ አደሮች ያንተን ተሞክሮ ይዘው እንዲሰሩ እንዲያነቃቃህ ለወደፊት ደግሞ ይህን ጤፍ መቆጣጠር አለብህ። እስከ መጨረሻ እስከ ውጤቱ ያለውን ነገር በደንብ በትኩረት እየተከታተል ውጤቱንም በጋራ ምና ይሆናል። በሉሻ ቻውሽ። እንግዲህ ዛሬ ግርማ
ታደለን የግርማ ታደለን ዩሪያ ሁለተኛ ዙር ስናደርግ ውለናል። መረሳት የሌለባቸው ወይም መተግበር ያለባቸው ነጥቦች መጀመሪያ ከአረም ነጻ መሆን አለበት ማሳው፣ ሁለተኛ ከ35-40 ባለው ቀን መደረግ አለበት፣ ሶስተኛ ከ3-5 ሴንቲሜትር ወደ ጎን እርቀን ማድረግ አለብን። በስተመጨረሻ ለኮተቻ አፈር 100 ኪሎ ግራም፣ ለቀይና ቡናማ አፈር 50 ኪሎ ግራም ዩሪያ፣ እንዲሁም ለ4 ሜትር 1 ኮርኪ ሂሳብ መደረግ አለበት።